እኔ ዘነበች እንደው መጫወቻ ልሁን በማንም ወረጋ በማንም ወረጋ ተጫወተችብኝ እኮ ተጫወተችብኝ። በኑሮ ውድነት የሁለት ወር የቤት ክራይ እንደው ቀልድ መሰላት እንደ እሷ የእህት ትምጣትማ ዛሬ እንዲህ ጭውት ብላብኝ ማቃርም እሷ ጭውት ብላብኝ በገዛ ቤቴ ኡፍ ምን አይነት ስቃይ ነው የገባሁት። አሁን ሴትዮ ትኖር ይሆን በአለ ንትችችችችችች ስራ እያለች ሌሊት ውልቅ ማታ በጨረቃ ጥልቅ እያሉ መተኛት አለ እንዴ? በገዛ ቤቴ እንደው ኮቴን ጠብቃሽ ውልክ ብላ ትገባለች። ኮቴን ጠብቃሽ ውልክ ብላ ትወጣለች። እንደ ምን ለማለት ፈልጋ ነው? ምን አይነቲቱ እንደ ሳላ ቤት ዝቤት አመጣብኝ እንደ ረረረረረረረረረረረረ እንደው ጭራሽ ላከፍለ እንደ የኖረችው ሰራው አንዱ የማን እንደ መግስ ሰራተኛ በደረቀ ለሊት ውኑን እያለች እየወጣች ትውኒ በዝንት በዝ እድሜዋ ትዳር መያዟ ነው ብቻዋን ዝ ባዶ ግገን እያደረች አረች ማን ያገባት የተሞላፈጠችኝ ማን ያገባት አይልች አታ ነው እንዴ ተገትራ ይቀረች። ዛሬማ እንደው አለቃት ምንጀም እንደ ወንድም ሲመጣ እኮ አይቻላል እምገትታቸው ሴቶች ወንድ እንደው እንደው ወንድ አልጠቃብ ነው እንዴ ነገሩ? ምን ምን አገባሽ ስለ ትዳሯ? ነው ቤት ክራይን ትክፈለኝ እንጂ መጀመሪያ ክራይን ታስቀድም። በቃ ተቀለቧ በፊት ክራይን ትሰጥ። ታልቻለ ደግሞ ወልቅ ጓዛን ይዞ ቀልድ ያለች የታባታ እኔ ማቀዝቀዣ አላት እንደሆን ይህንን አቋም ይዛ ይህንን እንትን ይዛ ባል የለም በዚህ ድ አስታፍረላ እንዴ ዝም ብላ እንዴ ጥር መጋዣ እንዴ እንድትላለ ደግሞ ባንክ ነው የምሰራው። እኔ ስለ እሷ ባንክነት ቤት ክራይም በከፈለች። እንዲህ ቆንጆ ሁሉ ባለላ አይደል? አሁን ይህንን እንትን ይዛ እንዲሁ ባል የለም ቢባል ማን ያምናል? ነገሩ የቤት ክራይ ያላገኘች ማን ይጠጋታል? ገንዘብ ያለውን ሆነ እኮ ደግሞ ተጠጊነት አላህ ይገድርሽ። ሌላ ምን እልሻለሁ? ደግሞ ዱዓ አድርጉልኝ ትላለች። አላህ ይገድርሽ። በመገደር ያው የእኔን ቤት ልቅቅ አድርገሽ ግን ኡፍ ምን አይነት ስቃይ ነው የገባሁት። አሁን ሴትዮ ትኖር ይሆን በአለ ማዘር፣ እንዴት ዋልሽ? ደህና ነሽ? ደህና ነኝ። ምንኛ እንደው ጭውት አልሽብኝ። እንደው በሩሄ ላይ እኮ ነው የተጫወትሽብኝ። አሁን አላፊሽ ማዘር፣ እዛ ቢሮ ራሱ ኃላፊ ጋር ተጣልቼ ነው የመጣሁት። እና እኔ ስለ አንቺ ኃላፊ ነኝ? ምን የሚያገባኝ ነገር አለ? አንቺ የቤት ኪራይ ሳከፍል ደግሞ ኃላፊሽ ጋር ሄደሽ ቁጭ ስትይ ትንሽ እንትን አለሽ። ከፍላለሁ። ስንት ቀን ያለፈኝ? ገና ሁለት ወርሽ እኮ ቆይ ለመሆኑ ልንገርሽማ፣ እንዲህ ተቀባብተሽ የምወጭበት ለዚህ የምትለቃለቂው ለዚህ የምትገዡ የቤት ኪራይ ሳይከፍሉ መኖር እንዴ ካላልኩ፣ ስራው እኮ እዛ የምሰራው እኮ ባንክ ነው። እንዴት ብዬ እንትን ማለት እችላለሁ? ኧረ እባክሽ! እና ባንክ ታንዱ ተበድረሽ የኔ ቤት ኪራይ? እኔ አንድ ነገር ልንገርሽ፣ እኔ የወር ቀለቤ ነው እማከፍል። የማትችይ ከሆነ ውልቅ በይ። ለመሆኑ ይህንን የምትቀባቢበትን ለቤት ኪራይሽ አከፍልም እንዴ? ይሄ እኮ የስንት ዓመት ሊፕስቲክ እንደሆነ ብነግርሽ ማዘር ምን ዋጋ አለው? የስንት ዓመት እኔ መሆኑ ምን ታስረጅኛለሽ? ከፋይ ነው እኮ እኔ ወቅቱን ጠብጠ እኔ በቃ እስከ ቲፕ ነው የምሰጥሽ ማዘር። ምን ልብር? አረ ቲፕሽን ዘጠይልኝ። እኔ ቲፕ ብላሽ እንዲ አንድ በአንድ ነገር ልንገርሽ፣ ተመራርቀን ውጭልኝ ተመራርጠሽ ውጭልኝ። እያጮለቁ መውጣት እያጮለቁ መቆን አንቺስ እንደ ትንሽ እንደ ይህንን አቋም ይዘሽው አይደብርሽም?
ይደብራል ታዲያ ማዘር ምን ላድርግ? ቃሉ ከሆነ ምን ይደረግ? ቃሉ ደክራ ተፈሉ ይላል እንዴ? ሁኔታውስ በቃ ዛቡይ ትንሽ ጊዜ ስጪኝ። እያጮለክሽ እንዴ ብለሽ የትርሽ ብለሽ እንዴ ምን ለማለት? አረ ቲ ቲ ቲ ቲ ቲ ለማመጥሻ እንዴ ምትንቀጠቀጡ በክራይ ዋጋ ትላልከፈልሽ ነው? እዩ ኮራ ብለሽ መጀነን ብለሽ ምታልፊ በክራይ በከፍ ይረማታ ጀነን ምን በቃል እስኪ መጣል ለማመጥ ምን አረጋለሁ ማዘርዬ? አረ ታክሽ ምን ልብላሽ? አንቺ የተቀበለሽ ተወጃሽ ምን ልብላ? ምን እንግዲህ ማዘርዬ ኮላርኪና እንዴ ይሄንንም ደሞ ልትቆጣለሪ ማለት ነው? ይቀበላለን በቃ። አረኒ ደምቢ ደምቢ ምበላጣው ታያለሽ ደሞ። እዩ ያጮለሽ ምበል። እኔ ቆይ በቀልድ እዩ ተናደሽ ላስብሽ ነው ውስጥ እየተናደደ ለማሳቀ እየሞከርኩ እኮ ነው ያለው። ታንቺ ባለፈው እኮ እኔ አጮልቀሽ ወጪ ነበረ አላስደነግጥሽም ብዬሽ ምን ላድርግ ማዘርዬ? ወልጂ መሰለሽ በጨረቃ ወጥሽ በጨረቃ እየገባሽ አሳቀሽኝ እኮ ነው ማዘርዬ። ምን አድርግ ታገዛ ገንዘብ ምን ብያሳቀኩ ከፈኛ ልጅ እንዲያርኩት ትንሽ ጊዜ ስጪኝ በእናትሽ ማዘርዬ። እስከ መቼ? እስከ ሶስት ወር ብር እስኪ ሰጡኝ ድረስ ደሞ ተቀብልሽ ነው በነጣ የምትገባለሽ? ሰጥተውኛል እኮ ለማዘር ልኬው ነው በቃ። አንቺ ለማዘርሽ ልጦም ልደር የንቀትሽ ምልክቱ የንቀትሽ ምልክቱ ለማዘርሽ ልጅ አንቺ አረብ አገር ለኔ ልጆች ገንዘብ ለቤክራ አንቺን በነጣ አስቀምጫ ብለው ነው የሚልኩልሽ? ለማዘር ያልፋል እኮ ይሄ ቀን። አሁን እኮ እየተደረሽ ራሴ ባንቺ ያልፍ እያሳኩሽ ነው ትንሽ ትንሽ ዘና ያሳድ እንዴ ደልሽ አንድ ነገር ልንገር። በዚህ ዘለላ አላቋምሽ ትዳር ያጅበት አርባ አራት ሴት እያመጣሽ አታጋ አጣው ከየት ላምጣው? እስኪ ጋሪ አታገኝም አንቺ አታገኝም እኮ ተገላጣሽ እዚህ ትደርኛለሽ ግን ባመጣ ባል ማ ወይ ነው ምድር ደግዘሽ እዚህ ግን ትደርሽ እንጂ ደግሞ የቤት ክራይም በከፈልሽ እከፍልሻለሁ። ግን ቃል ግቢልኝ ማዘርዬ፣ በወሯ ፎጭ አርገሽ ፎጭ አርገሽ ስከፍልኝ እዚህ ድንኳን ማስጣልኩኝ ምንም ማስጣልኩኝ ቤት የለቅቄ እድርሻለሁኝ። አንቺ አንጩ እንጂ የሚጠጋሽ አግኙ እንጂ አመጣለሁ። እስኪ ሻላ ዶ አርግልኝ ደግሞ እናቴም ዶ ታረግልኛ ደስ ደግሞ ማደርገው ሞልቶኝ አንዴኛ ቀጥልሽ ለቤክራይ ደግሞ ኧረ በሰላም ነው ያወራሽኝ። አሳቀቅሽኝ እኮ ማዘር። ዱላ እያያዝኩኛ ለማንሳቴ ነው እንዴ? ዱላ ለመያዝ እኮ ነው። እንዲሁ አከራይተሽ እኔ እንዲሁም ሌላ ምንም አልልሽም። አከራይተሽ አሚን መርሃባ እንዲሁ ክፉ ታረግኛለሽ። አሁን ይህንን እንዲያው 2000 ብር ከፈልኩ ብለሽ ነው? ውሃ በነፃ እንደፈለግሽ አንቧውተሽ መብራት በነፃ እንደፈለግሽ እሱ እኮ አልጠፋኝም። ተቸግሬ ነው አንዱ እርምጃ ሁለት እርምጃ እየተራመድኩ ስገባ እንዴት እንዲያ ሌላ አትሽሎክለኪ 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 እንደምሽ ለኮለ ኮኮ ተሳቅቄ ነው እናቴ። በእናትሽ ተረጅኝ። ተይ ማዘር ተይ በቃ። አሁንማ ይኸው አልኩሽ፣ አሁን በሀያ ነው ወርሽ። የሁለት ወሩን ዝግት ታላደረግሽልኝ በሚቀጥለው ቀን ቁልፍሽን እዚሁ ቆልፌብሽ ጓዝሽን ማታወጭ ይህንን ወቅ እስኪ ሻለ እስከዛ ደግሞ አለህ ፈልጊ። ተበድረሽም ተቀጥረሽ ፈልጊ። እኔ በቃኝ። ረረረረረረ ኧረ ምን ዲ መግባት ነው እንዴ የምትለቀለቂበት? እኔ ቤት ኪራይ ሳከፍኝ ነው እንዴ የምልሽ የምትሯቸው? አንጀቴ አንጀቴ አቤ እኔ ለምትቀባቡትና ለዚህ ለምናምን ትያችሁ ተምታወጡት ከፈል አርገሽ አትኖሪም።